ሃሌሉያ አሜን። በቃ ለዚህ ጥቀን እግዚአብሔር አደረሰው። ካልሰገድኩ መቼ ልሰግድ ነው? አሜን። እግዚአብሔር ለዚህ ቀን ካደረሰ ካላመለኩ መቼ ላመልክ ነው? አሜን። ኢየሱስ ጌታ ነው። አሜን። ስለዚህ እኔ በኢየሱስ ክርስቶስም አሁን መጀመሪያ በቃ ለኢየሱስ እኔ ደስ ብሎኛል። ሃሌሉያ አሜን። ክብር ለጌታ ይሁን። ስለዚህ ለዚህ ጌታ እኔ ክብር እንሰጣለሁ። አሜን። ሃሌሉያ አሜን። አንተ ብቻ ከፍ በል። አሜን። ጠላት በኢየሱስ አፍሮ ይመለስ። አሜን። ለዚህ ቀን ያደረሰ ለጌታዬ ለአምላኬ በኢየሱስም ከሆንኩት በላይ ሆናለሁ። ክብር በሰማይ ክብር በምድር ክብር በአርያ ለአንተ ብቻ ይሁን። ጌታ ሆይ ተባረክ። ለዚህ ሰዓት እናመሰግናለን። ለዚህ ሰዓት ሁሉ ክብርን ሰጥቻለሁ። ለዚህ ሰዓት ሁሉ አምልኮ ሰጥቻለሁ። ለዚህ ሰዓት ታላቅነትን ሰጥቻለሁ። ለዚህ